تملكتوت اوكي قنابل قنا اسات على الجر لاي عف لاي اسات على چنقلات لاي اسات عرف اسات سونت لاي اسات اسات عرف تقاتلك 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 ወንድሜ ምን እናት እህቴ እህ እህቴ እህቴ ናች ከየት ሀገር መጣችሁ ከሱዲ ከሱዲን አንተም ከሱዲን አይደለም እኔ እሷ ከሱዲን ነው መጣችሁ አንተ እዚህ ሀገር ነህ አዎ እኔ እዚህ ስንት አመት ተቀመጠች እዛ 8 አመት ሳውዲ ነው አዎ ሳውዲ ነው ሳውዲ ኦኬ እሺ ስማ አንተ ቀናበል ይሄ ትዳር የሚያበላሽ ገንዘብ የሚበላ ስራ እንዳይወልላት የሚያረግ መንፈስ ነው እላ አለ 19 አመት ተቀምጧል ምንድነው ሳምትል እንዴት መጣችሁ አይ እኔም ከፊት መጥቻ ካለ እዚህ ከዚህ በፊት መጣል እንዴት ይዛት መጣሷል እሄዳለሁ አለች ቴሌቪዥን አይታ ቴሌቪዥን አይታ እዚህ እሄዳለሁ አለች ከየት ሀገር መጣችሁ አሁን ዛሬ ካቃቂ ካቃቂ ወይ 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 ምን ሆና ነው ታዲያ እንደዚህ ብትሆን? አ? አቤት ምን ሆና ነው? አ? ሳቀ። እስኪ ልቀቀው ቆይ። እንደዚህ ነው እንደመጣችሁት? እስኪ ልቀቀው። አ? እንደዚህ ነው የሆነች የመጣችሁ መንገድ ላይ? አይደል። ምን ሆና ነው ታዲያው እንደዚህ ብትሆን? ቀናበል 19 አመት ለዋላ የተቀመጣ ጋንን ታለ ትዳር አይሳካላትም ወይ አይወጣላትም ገንዘብ አይባላላትም ትፈታ አይደለም ትፈታ በኢየሱስ ደም ትፈታ ዛሬ ኦኬ አንተ ርኩስ መንፈስ 19 አመት የተከራያት እንዳታገባ ያረካት ትዳር እንዳይሳካላት ያረጋት ቢኖራትም እንኳን ኑሮ እንዳይኖርላት ያደርካት ገንዘብ እንዳይበረክት ያረክ አንከራታች መንፈስ ልቀቃትና በኢየሱስ ደም እግዚአብሔር አምላክ በኢየሱስ ደም ፈቷችኋል እስኪ ደሙ ፈቶኛል ለሚል ሰው ጮሆ አሜን ይበላ ጀለተማኩቲ ኢየሱስ ደርሶልሻል ወንድሟ ምን ነው ራቅ ብለ ቆምኩ ተጋብልና አንሳት እንጂ እዛ ስር ገባኩ እንኳን ደስ አለሽ በላት እህት ተፈታች ኢየሱስ ይባረክ ዋው እህቴ ከየት ሀገር መጣሽ ከሳውዲ ከሳውዲ መጣሽ ሳውዲ መቼ ነው የመጣሽው ወርዲ ወነኝ ነው ወርል ይሆንሽ ነው ምንም የተሳካልሽ ነገር የለም ሁሉም ነገር ተሳስሯል እና እዛ የተሽ እዚህ በሄድ ፈታለው ብለሽ ነው የመጣሽው 19 አመት እላይሽ ላይ የነበረው መንፈስ ዛሬ ተባረረ
አሜን አሜን ያልፍልሻል አሜን ከዚህ በኋላ በሮች ይከፈታሉ አሜን አሜን በያ አሜን ሁሉ ነገር ይሳካል አሜን ነይሲ ጂሰስ ሃሌሉያ አሜን አ ምረምቢ ምን ለምረምቢ አትለቅም እምቢ ማለት ነው ምን አረካል አትናገረኝ ነው አትናገር አዝም ልበል አዎ ጸጥ ልበል አስተላለ እኔ ኦኬ ለነገሩ እኔ ወደኛ አጣቀም እንዴት እንዋደዳል እኔ እናንተ አንተስተላ እውነት አና ይከም ደሞ አታየኝ አዎ ተው እንጂ አይ አና ምን አረካት እሷን ግን ብዙ ብዙ ነገር አረካት አዎ ሆዶስ ምድር እየጨመርከው አስደግመው ነው እኮ አስደግመው ነው ምን ትሁን ብለው ነው ያስደግሙት ትበድ ብለው እብድ እንድትሆን አዎ በትምህርቷና ይሳካላት እንዳይሳካላት በስንት ብር ነው ያስደግሙት በ500 ሺህ ብር ኦኬ ላንተ 500 ሺህ ብር አወጡ ማናቸው ግን? የጥልቁ የጥልቁ? አዎ በላውን ሰዓት አልቋል ልቀቃት እና ሄደው ፍሪ ሚካባዲ አማሳ ሃሌሉያ ሃሌሉያ ተነሽ ማን ነው ስምሽ? አይና አለ። አይኔ የኬት ሀገር መጣሽ? ከሞጆ። እስቲ እኔ አኖይንቲንግ ቲቪ ቻናል ታያለሽ? ሁሉ ጊዜ? አዎ ማለት በስልኬ በብዛት አይ ነበር እዚያን ነበርኩም ነበር። እዚያል ነበርሽ? የት ነበርሽ? ቤይሩት። ቤይሩት ነበርሽ? እና በስልክሽ ታያለሽ? አዎ እንዳውም አንድ ጊዜ እየጸለይክ ያለ እጄ እንድጥኝ ማለት ነው የሆነ ልቤ ላይ እንትን አለና ወደኩኝ። እዛ እየጸለይሽ? አዎ እንደዚህ አርገሽ ወደቅሽ ወደ ኋላ ወደቅ። ከዛም በኋላ ህይወቴ የተሻለ ተስተካከለ ህይወት ይያመጣል ይመጣ። ከዛም በኋላ ከዛ ያን ምልክ ስታየው መጣሽ? ጌታ ሀገር መጣሽ? ዛሬ ከሞጆ። ከሞጆ? አዎ ደብረ። አሁን ከዛ ጠቅለለሽ ወደዚህ መጣሽ ወይስ ወደዚህ ለመምጣት ያሰብኩ ነው? አሁን እኮ ግን ስንት ነገር ነው እንትኔ። አሁን እኔ በጣም ነው መጣላ ታስጠላኛል አልሽ? አልጠላ ማንንም አልጠላ። አይ ስለኔ ነው ያው ነው የተናገርኩት። አልጠላ እርግጠኛ ነሽ? እውነት አልጠላ። ያሁን እንደዛ አላለችም እንዴ? አሁን እንዴ ምንድነው መደበላለቅ? አንዴ አልጠላ ማንዴ ጠላሃሉ ምንድነው? አሁን እኮ እንደዛ አልሽ። ምን አደረከኝ? ለምን ጠላሃል? ኦኬ ኦኬ። አንቺ ላይ ያለ መንፈስ ነበረ በድግምት ውስጥሽ የገባ መንፈስ። እሱ መንፈስ እኔና እሱ አንዋደድም ለነገሩ። በቃ ጠበኞች ነን። እሱ ነው እንደዚህ ምለው አንቺ አይደለሽም። ጌታ ፈውሶሻል። እሺ thank you jesus ምን ነው አንተ ደሞ? አይ ምን አረካት? አይ ዛሬ የበለጠችኝ ዛሬ መጣች ወደ ደጅ። ኦኬ እንድትመጣ አትፈልግም ነበር አንተ? አልፈልግም አትፈልግም ነበር? አልፈልግም። ስንት ናችሁ እሷ ላይ ያላችሁት? ሰባት ጊዜ ተደገመባት። ሰባት ጊዜ ድግም ትለዋለ ያለ መጥቼ አላቅም እኮ ደጅክ። ደጅ መጣ አታቅም ነበር? ዛሬ ታዲያ እንዴት መጣ? እንዴት መጣ? መጣቻ መጣቻ ይዛ መጣች ሳትፈልግ በግድ ሰባት ጊዜ። አንተ መጣክ ወደ ደጃችን? አንተ መጣ ወደ ደጃችን ወሰርከን? የት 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 ነው የት ነው የመጣሁት ነው የት ነው? ጎጃም ጎጃም። ልጅቷ አይደለችም? ጎጃም ነው ያልከው የመጣሁት? ከዛ ጎጃም መጥቼ ምን አረኩ? እዛ መጣቻ መጣች ወደ ደጅ አምጥታ የኛ ጀግና መጥቶ አያውቅም ወደ አንተ። ኦኬ ማን አንተ?
እኛ ድግምተኞች ድግምተኞች ነን። ኦኬ አሁን ሰዓት አልቋል ለቀቃትና ጂሰስ ኦማ ካቫዲያ ሶ ሪቫሊያ ቱ ፓራባባ ባለወለደይ ነው ጌታዬ She knows that she's free. አሜን እንደ ተፈታች ታቃለች። አሜን ማነው እቴ ስምሽ ማነው? ትግስ ትጂ አቤት ኦኬ ከታ ገርመታሽ ከቤንሻንጉል ቤንሻንጉል ቤንሻንጉል ላይ ያለ ያመጽ መንፈስ ወቃውታው አሜን ተገኝታ አሜን አሜን አላላችሁ እኔ መጣውት መንፈስ አለ ብድግብና ወቃው በልስቲ አሜን እዛ ክልል ላይ የምታተራምስ እርኩስ መንፈስ ወገብ ተወጋ ኃይል ተመታ በኢየሱስ ስም አስር ያለው ከዛኔ መጣሽው? አዎ። ኦኬ ጎጃሜ ነሽ ነበር? አለርኩም አብሮኝ የሚሰሩ ግን አሉ። ኦኬ አብሮሽ የሚሰሩ አሉ። ኦኬ። እቴ ስሚኝ መምጣት ሳይፈልግ ላይሽ ላይ 7 ጊዜ የተደገመ ድግምት የድግምት መንፈስ ይዘሽው መጣሽ። ኢየሱስ ክርስቶስ ደግሞ ዛሬ ሰበረው። ነጻ ወጣሽ አሜን ከማጋነ ምትኖር ይዛ ቤሻጉ ለብቻዬን ማንንም የለኝም ጌታ ኢየሱስ ክርስቶስን ግን አለኝ ኦኬ ስንት አመት ነው በጌታ ቤት የነበርሽው አንቺ ከልጅነት ጀምሮ ነበርኩ ግን ኦይ ስሚኝ ከልጅነት ጀምሮ አዎ what is the secret ከልጅነቷ ጀምሮ በጌታ ቤት ነበርች እናንተ ክርስቲያኖስ ታጋነን ታወጣ አልገባም ምናምን የምትሉ ሰዎች this is practical አንዳንድ ጊዜ በምን ሁኔታ እንደሚሆን አላቅም ግን ያልተፈቱ ሰዎች አሉ ክርስቲያኑ ነው ትፈታላችሁ ኑዚ ኑ ትፈታላችሁ እግዚአብሔር አምላክ ይፈታችኋል እስራታችሁን ይዛችሁ ተቀመጣችሁ እግዚአብሔር አምላክ በኢየሱስ ስም ይፈታችኋል እና ከልጅነትሽ ጀምሮ በጌታ ቤት ነሽ አዎ ዛሬ ድግምቱ ከላይሽ ላይ ፈርሷል አሜን አሜን ታያለሽ አሜን ኢየሱስ ክርስቶስ ነጻ አውጥቶሻል አሜን መቀባት ትፈልጊያለሽ አዎ እኚህ እስቲ አባ 1 2 3 ተቀብተሻል thank you jesus የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።